በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ፣ ለቃል ኪዳኑ ባለቤት ልዑል እግዚአብሔር ክብር ምስጋና ለሱ ይገባል፣ ዛሬም ዘወትርም እስከ ዘላለሙ አሜን። ምስክርነት ለመስጠት ነበር፣ እሱም ህልም አይቼ ነውና በ18 ለ19 ዛሬ ነው ያየሁትኝ። ቅዱስ ገብርኤል በዓል በሚከበርበት ዋዜማ ማለት ነው እና እሱም ምንድን ነው ሁለት የስላሴ ጽዋ ማህበርተኞች ያሉ ይመስለኛል። አንደኛዋ እህታችን በእድሜ ገፋ ትላለች፣ አንደኛዋ ደግሞ ከኔ አነስ ትላለች። እኔ መሀላቸው ያሉ ይመስለኛል እና ድሮ አገር ቤት የምኖርበት እናት አባት ቤት ያለበት አካባቢ እዛ የመጡ ይመስለኛል እና ከዛ ወጥተን ወዴት እንደምንሄድ አላቅም። ወደ ከተማ ለመሄድ ይመስለኛል እና ወደ የዋናውን መስመር የአስፋልት የሚያስገባንን መስመር ይዘን እዛ ለመድረስ ግን ረጅም መንገድ ገና አለ፣ አንድ ቀጭን መንገድ እና ወደ ዋናው አስፋልት ትርምስ ምናምን ያለበት ፊት ለፊታችን ይታየናል። በጣም ግን በርቀት ነው፣ እኛ ገና መንገድ ላይ ነን እና በእድሜ ገፋ የምትለው እህቴ ትንሽ አንድ እርምጃ ከፊቴ ቀደም ያለች ይመስለኛል። ስንሄድ በመንገድ ላይ አንደኛው እህታችን ወደ ኋላ ቀረት ትላለች፣ አንዴ ጎንበስ አንድ ቀና ትላለች፣ አንዴ ጫማዋን ለማሰር ትጎነበሳለች። እና እየዞር ካያት አለሁኝ ና ስሟን እየጠራሁ እህቴ ተነሽ ነይ እንጂ ላት አለሁኝ ና ወደ ኋላ የምትቀርብን ይመስለኛል። ከፊቴ ያለችው ደግሞ እህታችን ነጭ ቀሚስ የለበሰች ይመስለኛል፣ እስከ ጉልበቷ ድረስ ነጭ ቀሚስ እንደ ሰመር ቀሚስ የለበሰች ይመስለኛል። የጫማ አርጋ ይቻት አላቅም፣ የጠፍር ጫማ አድርጋለች፣ ቆዳ የጠፍር እንትን አድርጋለች፣ ጫማ አድርጋለች። እና በስተግራችን በእኔ በስተቀኝ ደግሞ የማይታይ አንድ ረዘም ያለ ሰው አብሮን ይሄ መንገድ ይመራናል፣ መንገዱን የሚመራን ይመስለኛል። በስተቀኝ በኩል እንዳለ ነው የማስበው የሚሰማኝ እንጂ ረጅም መሆኑ ቀጠን ዘልግ ያለ መሆኑ ግን አይታየኝም፣ በአይነ አይታየኝም። እንደው በልቦና ባህለ ህሊናዬ ነው እንዳለ ማቀው ና ይመራናሉ፣ ከፊት ከፊታችን እየቀደመ ይሄዳል። ና ያንንም ወደ መንገዱ ስንሄድ ንፋስ አለ፣ ኃይለኛ ንፋስ፣ አሸዋ አቧራ የቀላቀለ ንፋስ አለ። ና እኛ ወደፊት ነው የምንሄደው። እኛ በምንመጣበት መንገድ ላይ ወደ ኋላ ወደዚህ የሚመለሱ ሰዎች አሉ፣ የሚመጡ ሰዎች አሉ። ና እነዛ ሰዎች ፊታቸው ግርጥት ያለ ጥቁር የከሱ በቃ ና ፊታቸው በዛ በአሸዋ በአቧራ እንደው እንትን ብሏል እና በቃ ግርጥትት ብሏል። ወይ አየውና በስተቀኝ አንድ ሰው ሲያል ወይ እኛስ እንደው ምን መስለን ይሆን ብዬ ራሴ ነው ያለው። እህቶቼንም ሳይ ፊታቸው ሁላችንም አቧራ ለብሷል፣ አሸዋው የዛ ብናኙን ለብሷል። እና ብቻ መሄዳችን አላቋረጥንም፣ ይሄድ ነው። ከዛ የሆነ መታጠፊያ ጋር ስንደርስ የአሸዋ ቀላቀለ ንፋስ በጣም ነው፣ በጣም ኃይለኛ በጣም እንደው የሚግለበለብ ንፋስ ነው እና ጸጉሬን ወደ ላይ ያደርገዋል። በስተግራ ያለችው እህቴ ጸጉሬን ለማስተኛት እንደዚህ ስትሞክር ተዩ፣ ምንም አይወድልም፣ ንፋስ ነው ያስተኛዋል፣ ተዩ በቃ ንፋሱ ሲቆም ጸጉሬ ወደ ኋላ ይመለሳል፣ ተዩ ላታለሁኝ። በኋላ እየሄድን እያለ ጫሟን ታሳየዋለች ለሚመራን ሰው። የለበሰችውን ልብስ ከፍ አድርጋ ብዙም አጭርም ረጅም አድ ጉልበቷ ላይ የሚቀር ነው እና ያን የጠፍር ጫማ ጥልቅ የሚል ነው እንደ ነጠላ ጫማ ታሳየዋለች። እና ያምራል፣ እግርሽ ላይ ያምራል እላታለሁ። ወይም እሱም አይቶ ዝም ይላል፣ አይናገራትም። ልክ እዛ ጋር ስንደርስ ግን ፊት ለፊታችን እኔ ነኝ የማየው። ፊት ለፊታችን በቃ እንዴ እንደው ሰማይ ጠቀስ የሆነ ጎርፍ ቅስፈታዊ በሆነ በጣም ቅስፈታዊ አይኑን ጨፍኖ የመግለጥ ያክል ነው። እየተግለበለበ ጎርፍ ነው የሚንተከተክ እንዲን የሚፈላ ውሃ ሰውን እንደው ለማምለጫም እንደው የእርዱኝም ጥሪ ለማድረግ ለማጎንበሻም ጊዜ አይሰጥም። እየጠር እየጠቀለለ ከዛ ይመጣል። ሲመጣ ወይ በቃ ደረሰ ብዬ ወዴት በስተቀኝ በኩል ልን እንታጠፋለን እና እኔ ሰውነቴ ቀጠን ስለሚል አጥር ነገር አለ እዛ ወደዛ ላይ ለመንጠልጠል ቶሎ የምችል ይመስለኛል። እና እህቴ እንዴት ትሆን ብዬ ሳስባት እንዲያው ቀኔ ከኔ ቀድማ አጥሩ ላይ ነች እሷ ያለችው። እና የኋለኛዋ የቀረችብን ይመስለኛል፣ ወደኋላ የቀረችው በስተቀኝ ወደኋላ የቀረችው አላያትም።
ከዛ እኔም አጥሩ ላይ ወጣለሁኝ እና አጥሩ እስከ ድንጋይ በድንጋይ የተሰራ ነው። ከስር ከላይ የብረት አጥር እንደ ጦር ተደርጎ የተሰራ ነው እና እንዳንይዘው እንዴት ልንሆን ነው ብዬ አስባለሁ። ይሄ ሁሉም የሆነው ግን በጣም ቅጽበታዊ በሆነ እንትን ነው ሰዓት ነው እና ያ እንዳይሆን አጠገባችን የነበረው መንገድ የሚመራን ሰው የአጥሩን ጦር ወደ ባህር ይሄ ባህር ውስጥ ቆይቶ የወጣ ድንጋይ ውሃ የጠገበ ድንጋይ ድርቅ ያለ ሲይዙት ጥብቅ የሚል እንደሱ ይሆናል። አጥሩ እሾህ መሆኑ ያ ጦር መሆኑ ይቀርና በእጃችን ስንይዘው ድንጋይ ይሆናል። እንዳያሟልጨን ጥብቅ አድርገን ሁለታችንም እንይዘዋለን እና ጎን ለጎን በጣም ተጣብቀን እኔ እና እሷ እንዳልወድቅ በስተቀኝ በቀኝ እጇ ከስሬ ደግፈኛለች። እግራችን ወደ ላይ ተንጠልጥሎ እሷም በእጅ በቀኝ በግራ እጇ አጥሩን ይዛለች። እኔም ጥብቅ አድርጌ ይዤ ሌላኛው እህታችንን አያለሁ። ያ የለችም እሷ ያ ውሃም አይደለም የሚፈላ እንደ ሰማይ ጠቀስ የሆነ እየጠቀለለ ነው የሚመጣ የነበረው። ልክ እኛ ጋር ሲደርስ አይነካንም። እኛ የአቧራውና እንትኑ ይሄ ምንድን ነው አረፋ የሚመስለው ነገር ነው ትንሽ ያለበሰን የነበረው እና እንትኑ ይሄ መስ ምንድን ነው መሬቱ ልክ በቢላ እንደተቆረሰ ቁርስ ይልና በጣም ስንጥቅ ብሎ ይሄንን የሚመጣውን በስተቀኝ በኩል የሚመጣውን እስከ ሰማይ ድረስ ይገድበዋል። እኛን እንዳይነካን ይገድበውና ከፊት ደግሞ የነበረውን ተጠራርጎ የመጣውን ደግሞ በዛ በፊት ለፊቱ በነበረው ጠርጎ ወደዛ ወደ እኛ በሌለንበት በመጣንበት መንገድ ላይ ይዞት ይሄዳል። ይዞት ሲሄድ ያን ይሄኛው ውሃ ይቀራል። የሚፈላው ውሃ አንድ ቦታ ቆሞ ይፈላል። እኛን አይነካንም። በቃ ተጠራርጎ ምንም የተረፈም ንብረትም ቤትም ሰውም የለም። በቃ ያ ሁሉ ውድም ብሏል ባንዴ። እኛ ጋር ሲደርስ የተቆረሰው መሬት ነው ያለው። መሬቱ ተቆርሶ እንደ ግርግዳ ቆመ ለኛ። እኛን አልከለነንም። ፊት ለፊታችን እንደ ሰያፍ ሆኖ ነው የቆመው። እኛ በስተቀኝ በኩል ነን ያለ ነው እና ያኛው ውሃ ደግሞ ተጠርጎ የሄደው ደግሞ ሌሎቹን የተረፉትን ወደ ሰፈር ወደ እኛ አካባቢ የነበረው ለካ ውሃው ሄዶ ጠራርጓል። አላውቅም ብቻ ብዙ ሰዎችን ጠራርጓል። በኋላ ውይ በስመ አብ ብለን መትረፋችን በቃ በጣም እንደምን ተረፍን። አቤቱ አንተ የቃል ኪዳኑ ባለቤት፣ ወደ ላይ ቀና ብዬ የቃል ኪዳኑ ባለቤት እንደምን አተረፍከን እላለሁ። ቀን ነገር ነበረ፣ ፀሐይ የወጣ አሸዋውን የሸፈነው እንጂ በጣም ፀሐይ የነበረ ብርሃን ነበረ። በፊት ግን ወደ ሰማይ ቀና ስል ጭጋግማ ሆኗል፣ ጠቁር ብሏል፣ ጭጋግማ ሆኗል። እና አለቅሳለሁኝ ብቻ የቃል ኪዳኑ ባለቤት ክብር ምስጋና ይግባ። ልዑል እግዚአብሔር፣ ልዑል ኃያል፣ ልዑል ሕያው ክብር ምስጋና ይግባ፣ ክብር ምስጋና ይግባ እለዋለሁኝ። ከዛ እህቴ ይቺ በቀኟ የደገፈችኝ እንውረድ ትለኛለች። እንወርድና መንገድ ወደዛ በቃ ስለወደመ ወደ ቤታችን እንመለሳለን። ስመለስ ልጄን ቤት ትቻት የመጣው ስለሚመስለኝ በጣም ልቤ ተጨንቋል። በጣም አለቅሳለሁ። ስለጠፉት ሰዎች አለቅሳለሁ። ልጄን ቤተሰቦቼን አጣቸው ይሆን ብዬ አለቅሳለሁ። እንሄዳለን፣ አይዞሽ ትለኛለች። ያቺ ሶስተኛ የነበረችው እህቴ ደክማ ወደ ኋላ ቀርታብናለች፣ አላገኘናትም እና ሁለታችን ሆነን አይዞሽ እያለችን እንደርሳለን። ሰፈር ስደርስ ልጁ በተጠራርጎ ግማሽ በግማሽ ቤት አይታየኝም። ቤቶች አሉ ግን በጣም የነበሩት ቤቶች ሁሉም አይደሉም እና የተረፉ ልጆች፣ የተረፉ ጥቂት ሰዎች፣ ብዙ የተረፉ ህጻናቶች፣ ትንንሽ ልጆች፣ ብዙ የተረፉ ትንንሽ ልጆች። እሱም ጉድጓድ ውስጥ ለቦይ የሆነ ለውሃ መውረጃ የተሰራ እዛ ውስጥ ተደብቀው የተረፉ ልጆች ናቸው። ስንመጣ እኛ ስንመጣ በችኮላ ነው የምንመጣው። ስንመጣ ልጆች ብቅ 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 ይላሉ። ከዛ ውስጥ ሰዎች እየቆሙ ያዩናል፣ ቆም እያሉ ያዩናል። ምን ሆኖ ነው የሚያዩን እላለሁኝ። ምን ሆኖ ነው የሚያዩ ስል እሰማለሁ፣ ሹክሹክታ እሰማለሁ። ምን ሆኖ ነው እነዚህ ሰዎች ሴቶች የሚያበሩት?
የምናበራል እነሱ የምናበራ ይመስለኛል። ምን ሆኖ ነው የሚያበሩት? ሰውነታቸው ያበራል ይላሉ ሲል አልናገራትም። በስተጎን ያለችውን እህቴን የራሴን የቀኝ እጅ አናበራለን እንዴ ብዬ ጎንበስ እንዴት ነው ትንሽ ጮለቅ አድርጌ ያለው ሳይ ሰውነቴ ታጥቦ የጸዳ ነው። ብርሃን የለም ግን ታጥቦ የጸዳ ውሃው አጥቦን የሄደ አጽድቶን የሄደ ይመስለኛል። እና እሷንም እንደዛው አናበራም። ብርሃናችን የሚታየው ለእነሱ ነው እንጂ ለእኛ አይደለም። እኛ ታጥበን እንደነጻን ነገር ነው የሚሰማኝ። ከዛ ግን ልቤ አልፊያቸው ሰማና ወይ መድኃኔዓለም ወይ መድኃኔዓለም እያልኩኝ እንሄዳለን። ልጄን ፍለጋ ነው ስሟን እየጠራው፣ የት አለች ልጄ? ጠራታለሁ። ስጠራት በጣም ተጨንቄ እያለቀስኩ ስለነበር ልጆቹ ቤተሰቦቻቸውን እየወጡ ሲያገኙ ልጄ ትቀርብኛለች፣ አላያትም። ከዛ በድንገት የሆነች ሴትዮ እግሯ ስር እዛ ቦዩ ስር የተቀመጠች ይመስለኛል እና እግሯ ስር የደበቀቻት ይመስለኛል ታወጣትና አይዞሽ አለች፣ አይዞሽ ትለኛለች። ከዛ ትወጣለች ልጄ። ስትወጣ ሳያት መሬት ላይ እደፋለሁ። መሬት ላይ በፊት ለፊቴ በፊቴ በቃ ፊት ለፊት አፈሩ ላይ ፊት ለፊት እደፋለሁኝ። እግዚአብሔርን አመሰግናለሁ። ደፋና አለቅሳለሁኝ። ወይ ልጄ ልጄ ብዬ ቀና ብዬ ሳያት ሁሌ ስትመጣ ከትምህርት ቤት ስትመጣ ወይ መንገድ ሄዳ ስትመጣ ተንጠልጥላ ሁልጊዜ ነው የምትስመኝ። እስካሁንም ድረስ ጉልበቴ ላይ ትቀመጣለች ሁሌና። ከዛ ውስጥ ስትወጣ ግን እንደ ወንድ ልጅ ትሆናለች። እንዴት ነው ብርቅ ነው ሁሌ የምትለውና ግን ግርም ትላለች። በቃ እንዴት ነው ድብብ ብላለች ስትወጣ። እንደ ወንድ ልጅ ሆናለች። ጸጉሯ አጭር ሆኗል። ነጭ ልብስ ለብሳለች እስከ ጉልበቷ የሚደርስ ረዘም ያለ ቀሚስ ነገር ነው እና ከስሩ ሱሪ ያለው ከሱሪው በቆዳ ሲንቴቲክ በሆነ ቆዳ እግሩ ስር እንደ ጥለት ተሰርቷል። ወገቧ ላይ ሰፊ የሆነ ቀበቶ ታጥቃለች። ተመሳሳይ የዛው የጥልፉ አይነት አንገቱም ላይ እንትን ነው እንደ ጥቁር ቀይ የሆነ ቆዳ ነው እና የጠፈር ጫማ አድርጋለች። ጸጉሯ አጭር ይሆንብኛል። በእጇ በቀኝ በስተቀኝ እጇ ቀስት ይዛለች። ማአት ቀስቶች የተወለወሉ አዳዲስ ቀስቶች ይዛለች እና መወጠሪያውን በጀርባ ታጥቀዋለች እና ፊት ለፊቴ ቀስ ብላ ድብብ ብላ እናቴ ይህ ሁሉ መከራ የመጣብን በጥፋታችን ነው አይደለም ትለኛለች። በጣም ከፍቷታል። በጣም ድብብ ትላለች እና ወይ መድኃኔዓለም እላለሁ። ፊቷን ሳየው አዝናለች በጣም። ግን ትመጣለች ወደ እኔ። ስትመጣ ግን የሆነ በፊት የምነግራት ነገር አለ። ልጄ ስሚኝ፣ አንዳንዴ ጉርምስናዋን አግርሚልኝ እናቴ እያልኩ እለምናታለሁኝ ድንግል ማርያምንና ያ ብርቅ እንደ ፍንጥስ ምናምን የምትለው ነገር የለም። ድብብ ብላለች በጣም እና ልክ ስትነግርኝ አልሰማሁ ነበር። አሁን አወቅኩ ነገር ነው አነጋገሯ ስትመጣ ወደ እኔ እና ልክ አጠገቤ ስትደርስ እንደ ያስኳት አቅፌ ጉልበቴ ላይ ሳስቀምጣት ባንልኩኝ እና ለእኔ እንደ ተረጎምኩት እንግዲህ እግዚአብሔር አምላክ የሚመጣው በጣም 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 ያው አባታችንም እንዳሉት ልክ ነገ ከነገ ወዲያ እንደሚከሰት አይነት ሆኖ ነው የተሰማኝ። የሚጠረገው የሚጠፋውም ፊት ለፊት ጎርፉም እንግዲህ የጥፋቱን ምልክት ያየሁበት ለሆነ ለእኔና የሚመራን የረሃማው ገብርኤል ቅዱስ ገብርኤል ሁሌም ከጎናችን እንደሆነ ነው የሚያሳየን። ስለ ቤተሰቦች የምጸልዩም ሲሉ ብዙ ሰዎች አሉ የተረፉና እነዛ ሰዎች እንግዲህ እግዚአብሔር ቃል ኪዳኑን የሰጠን አምላክ በምሕረቱ ሁላችንንም እንደሚጎበኘን የተሰማኝና ብዙ ድንቅ ተአምር በለተ ቀኑ ቅዱስ ገብርኤል ይህንን ለእኔ ማሳየቱ በእውነት ታላቅ ነገር ነው። ሁሌ በመንገዴ ያልተለየኝ ጠርቼው ዝም ማይለኝ ለምኜው እምቢ ማይለኝ መልአክ ነው እና ለእኔ በለመንኩት እንደሚደርስልኝ ለሁላችሁም ይድረስ። እናት አባቶች፣ እህት ወንድሞቼ እና ይህንን ለመመስከር ነበር ልዑል እግዚአብሔር የሚያሳየኝ በትንሹም በሚገባኝ መልኩ ነው ብዙ ጊዜ የሚነግረኝ እና እሱ ክብር ምስጋና ይግባው። ወላዲተ አምላክ ድንግል እግዝእትነ ማርያም ምስጋና ይግባት። መላእክቶች ሁሉ ቅዱሳን መላእክት እንደየደረጃቸው
ቅዱሳን ሰማዕታት ምስጋና ይግባቸው ዛሬም ዘወትርም እስከ ዘላለሙ አሜን። አመሰግናለሁኝ። ሰላም ወንድሜ ብሩክ፣ እንዴት ሰነበትክ? እግዚአብሔር ይመስገን ደህና ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ሥላሴ ክብራችሁ መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለም ገዢ ወንድም ብሩክ፣ ይህንን ያዩት ህልም 10-9 ለ10 አጥቢያ ነው። በዚህ በሐምሌ ወር ነው እና ከራሴ ጋር ብዙ ነው የታገልኩት። ምክንያቱም ያየሁትን እኔም ለማመን በጣም ከበደኝ። ምክንያቱም በዚህ በኃጢአት ስላደፍኩት እውነት ይህንን በትክክል አይቻሉ እስከ ማለት ደርሻለሁ። ዝም ማለቱም ዝም ለምን መክሊት ደበቃችሁ የሚለውም እንትን አለኝ ለማውራት ሲባል፣ እውነት ግን ይሄ እውነት እኔን ያየሁትም ግራ ስለተጋባው ነው። እስቲ ወንድም ብሩክ ለአንተ ያየሁትን ልንገርና አስተማሪ ይሆናል ብለህ ብቻ ከሆነ እንትን በልልኝ፣ አስተላልፈው ለቤተሰቡ፣ ካልሆነ ግን አንተ ብቻ እንድትሰማው እና እስቲ እንድትሰማው ብዬ ነው። ምንድን ነው ያየሁት? እኔና የተወሰኑ ሰዎች በጣም ህንፃው ትልቅ ህንፃ ላይ ቆመናል። ህንፃ ውስጥ ሆነን በመስኮት በኩል ወደ ውጭ እናያለን። ልክ መጀመሪያ ላይ የማየው ምንድን ነው የራስ ቅል፣ ይሄ የሞቱ ሰዎችን የራስ ቅል አየ። ከዛ እሱ ካየ በኋላ ይጠፋብኛል። ቀጣይ ላይ ምን አያሉ? 7ቱ ሊቃነ መላእክት ናቸው እና ከነሱ ጋር ደግሞ የነሱ የ7ቱ ሊቃነ መላእክት አብሯቸው ያሉ ሌሎች መላእክታት አሉና፣ በመጀመሪያ ላይ ሁሉም አልጋቸው የተለያየ አይነት አልጋ ነውና አልጋቸው ላይ ቁጭ ብለው አሉ። አልጋው አንዱ በጣም ትልቅ ነው፣ አንደኛው አነስ ያለ አልጋ ነው፣ አንደኛው እኩል ነው እና በተለያየ አይነት አልጋ ቁጭ ብለው አሉ እና ደብዬ አልጋው ላይ እንዲተቀመጡ ጋደም ያለ አለ። ከዛ ልክ 7 ጋደምም ያለ አለ። አዎ ልክ 7ቱም ሊቃነ መላእክት ተነሱና ሰይፋቸውን ይዘው ሊመጡ ብድግ ብለዋል። ከዛው አጠገብ ያሉት ናቸው። ያን 7ቱም ሊቃነ መላእክት እና ማን ናቸው ስል እነዛ እኮ 7ቱ ሊቃነ መላእክት ናቸው። አጠገብ ያሉ ሰዎች ነው የምጠይቃቸውና ወይ ጉድ 7ቱ ሊቃነ ደግሞ ከነ እንት ናቸው ከነሱ ጋር አብሮ የሚያጅዋቸው ወይ ባለሟሏቸው ጋር አብሮ ናቸው ከነሱ ጋር ያሉትና በደንብ የሚታየኝ ማን ነው? የሚመራው ቅዱስ ገብርኤል ነው እና እሱ ናዩ። ከዛ ልክ እኔ ጋር ደግሞ ከነበሩት አንድ ህፃን ልጅ አለ፣ ያለቅሳል። እንዴ ለምንድን ነው የምታለቅሰው? ለዋለው የኔ እናትም ኮዛ ነ ይችላል። እሱ እዛ ይበል እንጂ እዛ አለች የምትባሉ ስትዮ ደግሞ እኔ የኛው ኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያለች ነች። እዛ ከቤተሰብ ውስጥ እሷም ያለች ነች እና እዛ ነች እኮ ይለኛል ማለት ነው ህፃኑ ልጅ። እና በኋላ ልጅ በጣም ርር ብሎ ሲያለቅስ ምን ትዝ አለኝ፣ ለካ ህፃናቶችን ሰብስቦ ተብለናል የሚለው አሳ መጣብኝና ና አታልቅስ ብዬ ህፃኑን አንስቼ ቅፍ አደረኩት። እሱም ዋለው በጣም ደስ የሚል ህፃን ነው። ላካ ዋው እንደዚህ ደስ ይላሉ እንዴ! በስማም ላካ ሰው ሲበታውት በጣም ያምራሉ፣ እንደዚህ ደስ ይላሉ እንዴ! በቃ ባህሪው ምኑም ሲያቀፍ ምን ሁሉ ነገር ጻሙ በጣም ደስ የሚል ነው። ስሰማው እንዴት ደስ ይላል! በቃ ና ወይኔ እነዚህ ምን እንዴት ተባሉ ላካ ብዬ ጻኑን አቀፍኩኝ። እነዛ ሰይፋቸውን 7ቱም አነሱ እና አልጋ ላይ እንደዚህ ቤት የተለያየ ያልኩት በሙሉ ብድግ ብለዋሉና ቅዱስ ገብርኤል ከፊት ሆኖ
በቃ ሊጀምሩ ወደዚህ የመጡ ይሄንን አየሁኝ ለሃሉ። ይሄኛው እንዳልኩ 9 ለ10 አጥቢያ ነው። ከዛ በፊት ደግሞ አንድ ቀን ቀደም ብሎ ማለትም ይሄኛው እንግዲህ ቀደም ብዬ ነገርኩ 9 ለ10 አጥቢያ ነው። ከዛ 9 አጥቢያ ለ10 ደግሞ እንዳለ እኔ ቆንኩበት ቦታ አለ። ከፊት በጣም በረዶ የጋገረ እጅግ ያስፈራ ውሃ ከፊት እና ምንም ይታይ ነገርም እሱ ብቻ ነው የሚታየው። እና እኔ ቆንኩበት ቦታ ላይ የለም። እና ግን ከዛ በረዶም እየቀለጠ ውሃውም እየመጣ ነው። ሲመጣ በእኔ በኩል አልፎ ይሄዳል። ከዛ ይሄ ነገር ወደዚህ የሚመጣ ነው ይሄ የሚያሰምጠን የተባለውን እንዲህ ያልኩኝ አልፌ እንዲሄድ ቆይኔን ግን ያልፈኛል ብዬ ወደ ኋላ ዞሬ እስቲ ልንቀሳቀስ ብዬ ቼክ አረጋለሁኝ። ለካ ውሃው ሳላውቀ ውሃ ወደ ላይ ይሞላ ነው። እና እዛ ሆኜ አሃ እኛ ሳናውቀው ለካ ይሄ ነገር ይሞላ ይሞላ መጣ እንዴ የሚለው ነገር እንዳጋጣሚ ሐሳቢ ውስጥ አንዱ እዛ ሆኜ ያንን ተረዳሁኝ ማለት ነው። እና ወንድሜ እንግዲህ ይሄንን ያየሁት ነው መክሊት እንዳልደብቅ ብዬ ነው። እንግዲህ እኔ ኃጢአተኛው በደለኛው ኃይለ ገብርኤል ነኝ። በጸሎታችሁ አስቡኝ። እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ናቡቴ እኔ መከራውን አታሳየኝ፣ እቺ ጽዋ ከኔ ትለፍ። በቃሽ በላት ኢትዮጵያን ከሞት ድካም መሃል ትረፍ። መካበት ጉልበት የለኝ ብቻ ከእምነት አታጉድለኝ። ፊደል ሆኖ የጻፍክብን ሕያው ፍቅርህ አብሮን ሳለ ለዘላለም። ነብር ጅንጉርጉሮነቱን ኢትዮጵያዊ አበባ መልኩን ይለውጥ ዘንድ ደግ አይደለም። ይምናኔ ልብሱን ጥሎ እንዲወጣ ከጽርቃ እንዳይወጣ ከጽርቅ ዓለም ይህን ትውልድ አትለየው ከአባቶች ሕይወት ቀለም። ቀራንዮ እንድንወጣ መስቀልህን ተከትለን በመንገድህ ስንመጣ ስንፈልግ አለው በለን። ርስትህን ተው ይለኛል ሌባ ባፉ ይሰብከኛል። አይ አክአብ ካልተሰጠ ምን ሊቀበል ሺህ ጉልበቴን በምን ይሆን የገመተው ማህተበይን ከኋላ ይጎተተው። ርስቴን አለኝ ለሱ እንድተው ሃይማኖቴን ያሬዳዊ ዜማ ቤቴን ጽኑ እምነቴን አለ እንድተው። ለማን መስሎት ይሄ ትውልድ የሚሞተው እንኳን መጥተው በሃይማኖቱ ይጋደላል ሰው ለቤቱ። እኛስ ከንቱ ቱ በአጉል ስብከት ስንገደል እንበዛለን በሚል መተት እያለቅን ዝም ብለናል። ስንታገስ ተንቀናል በእኛው ስብከት ተሰቅለናል። እስከ መች ነው ስንገደል የምንበዛ እየሞቷለን ማለት እንደዋዛ የማይረባ የእብድ ወሬ ነው በዘበዛ። ስብከት ቀረ በነ ጴጥሮስ አደባባይ እንደ ጠፋች ምነው ቀረች የእኛ ፀሐይ። ተክለ ሃይማኖት የከተማው ባህታዊ ሰብኮን ነበር አባት ሆኖ ቀዳማዊ። ይሁት ዛሬ ለግፍ በዓል ሲያደራጀን በስብከቱ እያማለ ሞት ራሱ ሲያስቆመጀን። ቀን አስፈጀን ጧፍ አንድዶ ለመታረድ አበጃጀን። ጎንበስ ማለት እያለቁ ችሎ ማለፍ ጊዜው ነበን ጅራፍ ሳቱ የሚጋረፍ። አይ ወርቆ መደጋገፍ እርስ በራስ መደናቀፍ ሕይወት ሰብኮ ባንደበቱ ሞት ያውጃል በትንቢቱ። ለቀላፍ መጋቢ አዲስ ሊቀ ጠብጠብ ጣጥበ የዳኛ የስም ካባ የለበሱ በግ አስፈጂ ከንቱረኛ ስለ ቃሉ እየጮሁ ዝም ይላሉ ስንሞትኛ። ጊዜን ይዩ ቀን ቢያደላም ለገዳዩ በነዋይ ሲል ተወያዩ ይነግሩኛል ጠዋት ማታ ማህተቤን እንድፈታ። የወይኔን የአትክልቱን ስፍራ ስጠኝ ቢለኝም ያደብተራ አልሰጥም አልኩት ሳልፈራ። በአካብ የግፍ ጭካኔ በሀገር ቢሰራም ኩናኔ ህዝብ እስኪጣፍጥ በወይኔ አልሰጥም ርስቴን እኔ። አካብ ገፍቶ ሊጥለኝ ርስትን አምጣ የሚለኝ ናቡቴ ማለት እኔ ነኝ። አምላኬ አንተ አድነኝ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ፍስሐ ጽዮን ነኝ ከምዕራብ ሐረርጌ በዴሳ።
ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የጊዮርጊስ አምላክ፣ የዞሮንቶስና የኢትዮጵያ ፍሬ፣ ኃያሉ ጊዮርጊስ የእምነት ገበሬ፣ ተጨንቃለችና ኢትዮጵያ ሀገሬ፣ ገበዟ ስለሆንክ ድረስላት ዛሬ። ከፍልሰትሽ ጋራ ደምሪኝ ብለህ የብርሃን እናቱን ስትለምን ጸንተህ፣ እግዚአብሔር አምላክ ጸሎትክን ሰምቶ ከፍልሰቷ ጋራ ሆነ ፍልሰትህ። የሰማዕታት አለቃ አርበኛው ሰማዕት 7 ዓመት ሙሉ ያላንዳች ረፍት እንዲያ ስትሰቃይ ለእውነት ለእምነት፣ ያንተስ ለብቻ ነው ጽናትህ በእውነት። እጅግ ይገርመኛል ታሪክህን ሳነበው፣ የኔን ከንቱ ሕይወት ካንተ ታሪክ ጋራ እያነጻጸርኩኝ እስኪ ልመልከተው። እኔ ኃጢአተኛይቱ ካንተ ሕይወት ጋራ ላነጻ ስላልኩኝ ስለዚህ ድፍረቴ ቅድሚያ ይቅር በለኝ። ከለታት አንድ ቀን ቁጭ ብዬ ሳለህ ገልህን አንብቤ፣ በፍጹም ሳይገባኝ አንድ ሳይሆን ቀልቤ፣ እንዲህ የሚል ሀሳብ መጣልኝ በልቤ። እግዚአብሔር አባቴን ለምን አልጠይቅም ብዬ ለመጠየቅ ተነሳው በመቆም። ከዛም እንዲህ አልኩት አፌን ከፈትኩና፣ አይኔን ወደ ሰማይ ቀና አደረግኩና፣ ይውልህ አባቴ አንተ እንደምታውቀኝ በስም በቃል ሁሌ ደስ የሚለኝ ዘወትር የምጸልይ አማን ክርስቲያን ነኝ። መልእክቱን ሰምቼ ንስሐ ገብቼ ያንተ ስለሆንኩኝ ኢትዮጵያ ለም ብርሃን ትሆናለች ብዬ ተስፋ ስላረኩኝ በአባቶች ቃል ኪዳን ስለተማመንኩኝ እናማ ጌታዬ ያንተ በመሆኔ ሰዎች ሲያሽሟጥጡኝ በጉሪጥ እያዩ ምራቅ ሲተፉብኝ በማህበራዊ ኑሮ ሲያርቁኝ ሲያገሉኝ የአዲስ ሃይማኖት ተከታይ ናት ሲሉኝ የቡና መጠጫ የወሬ ማድመቂያ መሳቂያ ሲያደርጉኝ፣ ታዲያ መድኃኔዓለም አይተህ ለምን ተውከኝ? ደርሰው የጠሉኝን ያላጠፋህልኝ ይህ ሁሉ በደሌ ባንድ በእኔ ሲደርስብኝ ለምን ነው ጌታ እስከዚህ ዝም ያልከኝ ብዬ ጥያቄን ሲጨርስ ሳይውል ሳያድር መጣ የእግዚአብሔር መልስ። እርግጥ ነው የኔ ልጅ እንደምትወጂኝ አሳምሬ ያውቃለሁ። እኔም በመውደድሽ ጠላት እንደበዛም አሳምሬ ያውቃለሁ። ሰዎች ሲያሽሟጡሽ፣ ሲያርቁሽ፣ ሲያገሉሽ የወሬ ማድመቂያ እንዲሁ ሲያደርጉሽ፣ ሲያሞሽ፣ ሲያንቋሸሹሽ ዘወትር አያለሁ። ልክ ነሽ የኔ ልጅ፣ ጥያቄሽ ልክ ነው። እኔም በጥያቄ እጠይቅሻለሁ። እኔን በማመንሽ ምኑ ጎደለብሽ? ከሐሜትስ በቀር ሰዎች ምን አደረጉሽ? ከማሳደድ በቀር ምን ጉዳት መጣብሽ? ሰማሽ አይደል ልጄ የስማቱን ታሪክ? 7 ዓመት ሙሉ ሲሰቃይ ያለ ልክ፣ በወጩ ሲፈጩት፣ ከአስር ቆራርጠው ሜዳ ላይ ሲጥሉት፣ ሺህ ጊዜ ሲገርፉት፣ በሳት ሲያቃጥሉት፣ ሽሙጥ እኮ አይደለም ሐሜትም አይደለም በሱ ያደረሱት። መከራና ስቃይ ነው እንጂ ያለ ረፍት እንደየዛተበት ዲዮቅልጥያኖስ የሰባው ነገስታት ጩኸት ሁሉ ሳያንስ እንደ እህል ሲዘሩት ፈጭተው ደብሬ ድረስ አየሽው አይደለ ታማኝን ጊዮርጊስ። እስከዚህ ድረስ ነው እኔን የወደደኝ፣ እስከ ሞት ድረስ ነው የመሰከረልኝ። እኔም አልተውኩትም እስከ መጨረሻው። ጠላቶቹ ሲሉት ፈጭ ነው ገደል ነው፣ እኔም አስነሳና ጊዮርጊስን ወዲያው የጥላትን መንደር አስጨንቀዋለሁ። የጊዮርጊስ ስቃይ ሲፈጸም በሰው ፊት ጉዞውን ሲጨርስ የሰባቱን ዓመት አውርጄ ከሰማይ የሚያቃጥል እሳት የሆኑትን ሁሉ ለዓመታት ጠላት ሰባውን ነገስታት እኔው ገደልኩለት። ታዲያ እንዴት ነው ልጄ እኔን የምትወጂኝ?
ሰዎች አሙኝ ብለሽ ተስፋ ስቆርጭብኝ እንዴት ዝም ልበል ሁሉን እያየሁኝ ብሎ ሲናገረኝ አዝኖልኝ አባቴ ክርስቲያን ነኝ ብዬ እንዲህ በማለቴ በጣም ነው ያፈርኩት በከንቱ ህይወቴ። ጻርቃን ሰማዕታት ዋጋ የከፈሉት በሰይፍ ተቆርጠው በሳት ተቃጥለው ገደል የተጣሉት ለክርስቶስ ፍቅር አልነበረም ለእውነት? ታዲያ የቱ ላይ ነው የኔ አማኝነት? በሰይፍ መቆረጥ በሳት መቃጠል ወደ ወህኒ መጣል ይህ አይነት ፈተና ቢመጣ ወደ እኔ እንዴት ልሆን ነበር ክርስቲያኗ እኔ? አማኝ ነኝ ለማለት በጣም አፍሬያለሁ። የጊዮርጊስ አምላክ የድንግል ማርያም ልጅ እርዳኝ እልሃለሁ። ክርስትናው ገብቶኝ እንድኖር በሕይወቴ ታማኝ እንድሆን እስከ ዕለተ ሞቴ ሰማዕታትን በደም ያጸና አባቴ እኔንም አበርታኝ አጽናኝ በእምነቴ። የጊዮርጊስ አምላክ እርዳኝ መድኃኒቴ። ክርስትናው ገብቶኝ እንድኖር በሕይወቴ ታማኝ እንድሆን እስከ ዕለተ ሞቴ ሰማዕታትን በደም ያጸና አባቴ እኔንም አበርታኝ አጽናኝ በእምነቴ። የጊዮርጊስ አምላክ እርዳኝ መድኃኒቴ። አሜን አሜን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።